ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ኢንሻአላህ ይሄን የመሰለ መኮረኒ ሰርቼ አሳያችኋለሁ። ፓስታ ወደ አሰራሩ የምንሄድ ይሆናል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አገሬ ልጆች እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። ዛሬ ኢንሻአላህ የፓስታ አሰራር አሳያችኋለሁኝ እንዴት እንደሚሰራ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ መሆን ይችላሉ። ለነባር ወዳጆችም ደግሞ አስተያየታችሁን ስጡኝ፣ አበረታቱኝ። ኢንሻአላህ ዛሬ አንድ ቀለል ያለ የራት አሰራር ነው ማሳያችሁ። እዚህ ጋር እንደምትመለከቷቸው የሚያስፈልጉን ግብአቶች አሉ። እዚህ ጋር እንደምትመለከቱት ቃሪያ አለኝ፣ ሁለት አይነት ቃሪያ አለኝ። እዚህ ጋር ክዝበር አለኝ፣ ሽንኩርት። እዚህ ጋር ደግሞ የአበባ ጎመን አለኝ ማለት ነው። ዛህራ ይባላል በአረቦች። ከዛ ደግሞ እዚህ ጋር ደግሞ እንደምትመለከቱት ማጂ፣ አንድ ማጂ አለኝ። ቲማቲም ሳልሳ አለኝ። እዚህ ጋር ደግሞ ዘይቱን አለኝ። ጥቁርም ሊሆን ይችላል፣ አረንጓዴም ሊሆን ይችላል ለእናንተ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ክሬ መጠብህ ይባላል። እዚህ ጋር ደግሞ ጅብን ሞዘሬላ አለኝ ማለት ነው። እዚች ጋር ደግሞ ፍልፍል አስወድ አለኝ ማለት ነው። ይህ ፍልፍል አስወድ ነው፣ ወይም ደግሞ ቁንዶ በርበሬ ማለት ነው ይሄ። እዚህ ጋር ደግሞ እንትን አለኝ ዛተር። ያው በእኛ ደግሞ በኢትዮጵያ ምንድን ነው የሚባለው እሱን ባላቅም ጦስኝ ነው፣ ጦስኝ ይሉታል በኛ። ኢንሻአላህ እዚህ ጋር እንደምትመለከቱት ደግሞ ወተት አለኝ ማለት ነው፣ ጥሬ ወተት ማለት ነው። እና እንደምትመለከቷቸው እነዚህ ግብአቶች ያስፈልጉናል ፓስታውን ለመስራት ማለት ነው። እዚህ ጋር እንደምትመለከቱት ብረት ድስት አለኝ። እዚህ ጋር ደግሞ መኮረኒ ጥጅ አለው፣ እየበሰለ ነው። አሁን ወደ አሰራሩ የምንሄድ ይሆና እነዚህ ሁሉ ግብአቶች ያስፈልጉናል ማለት ነው። ኢንሻአላህ አሁን ወደ አሰራሩ እንሄዳለን፣ ተከታተሉኝ። እሺ ወዳጆቼ፣ እንደምትመለከቱ ትንሽዬ ዘይትና ሽንኩርቱን አድርጌያለሁ ማለት ነው። እሺ ሀባይቢ፣ ከዛ አሁን ዛህራችንን አድርገናል ማለት ነው። አብረን ከሽንኩርቱ ጋር ነው የምንጠብሰው። እሺ በመቀጠል ቲማቲም ሳልሳ አድርጌ ያለሁ ማለት ነው። ከዛ አሁን ሶሶቹን አድርጌ ተመልሰን እንመጣለን። አሁን ይሄን እናደርጋለን፣ ክሬም መጣብኩ ማለት ነው። አንድ ሙሉውን ነው ማድረግ ያለብን ለአንድ መኮረኒ አንድ ሙሉውን። እሺ ከዛ ከም በመቀጠል ወተት የተወሰነ ነው ወተት ማድረግ ያለብን። እሺ እኔ የምላችሁ ከዛ በመቀጠል ከዚህ እናደርጋለን። ትንሽ ነው ከዚህ የምናደርገው ማለት ነው። እሺ እህቶቼ፣ ከዛ ይሄን ነው የምናደርገው። ከበዛ ይሄ ይመራል። ትንሽ ነው ማድረግ። እሺ ክሬሚ እንደዚህ ሆኗል፣ እንደምታዩት ወፍሯል። ከዛ ምንድነው የምናደርገው? ዘይቱን እሺ አሁን ደግሞ ቃሪያችንን ነው መጨረሻ ላይ የምናደርገው። ያው እኛ ቤት በቀይ ስለሚወዱ ነው፣ በነጩ ነበር መሰራት የነበረበት።
እሺ፣ በዚህ መልኩ ጨርሻለሁኝ።